ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 9 ያለው ክፍል ይሆናል። የቀድሞ መጽሐፍ ቅዱስ ትርጉም የያዛችሁ በአዲስ ኪዳን ገጽ 83 ላይ ይገኛል። በጌታ ስም አነባለሁ። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም መጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስት መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና እውሮች፣ አንካሶችም፣ ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበርና እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስም ይህንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። አሜን። መድኃኒታችን ጌታችን ኢየሱስ ክርስቶስ በምድር ላይ የነበረውን አገልግሎቱን ወንጌላውያን በዝርዝር ጽፈውልናል። አሁን ያነበብኩት የዮሐንስ ወንጌል ምዕራፍ 5ም የዚያው ክፍል ነው። ወንጌላዊ ዮሐንስ፣ ሐዋርያዊ ዮሐንስ በዝርዝር አስቀምጦልናል። በዚህ ክፍል ውስጥ የዮሐንስ ወንጌል ምዕራፍ 5 ላይ ያለውን ያነበብነውን ታሪክ ስናስብ ከሱ በፊት ኢየሱስ ክርስቶስ የሰራቸው ታሪኮች መኖራቸውን ምዕራፍ 4 ይነግረናል። ከዚያም ቀጥሎ ምዕራፍ 6ም ይነግረናል እና ምዕራፍ 5 መሐከል ላይ ያለ ሐሳብ ነው። ክፍሉ የሚነግረን ስለ አንድ ጉዳይ ነው። ስለተለመደ ነገር ይነግረናል። የተለመደ ሁኔታ ይነግረንና በተለመደ ሁኔታ ውስጥ ያልተለመደ ነገር ሊሆን እንደሚችል ይሄ ደግሞ እንደሆነ ጽፎልናል። በተለመደ ሁኔታ ውስጥ ያልተለመደ ነገር፣ ይሄ በጣም አስገራሚ ነው። ግን ይሄ ታሪክ ብቻውን አይደለም። በዮሐንስ ወንጌል ምዕራፍ 4 ላይ ሁለት ታሪኮችን መነሻ የሚያደርግ ነው ምዕራፍ 5 ላይ ያለው ታሪክ። ሶስቱም ታሪኮች የሚነግሩን ይሄንኑ ነው። በተለመደ ሁኔታ ያልተለመደ ነገር ይሆናል። በተለመደ ሁኔታ ኢየሱስ ያልተለመደ ነገር ይሰራል፣ ሊሰራ ይችላል የሚለውን ሐሳብ ይነግረናል። እንደ ማስረጃ አንድ ምዕራፍ 4 ላይ ሄደን የመጀመሪያዎቹን 20 ቁጥሮች ብናነብ፣ ጊዜ ስለማይበቃን ዝርዝሩን አላነብም። ብናስብ የሚነግረን ነገር የተለመደ ታሪክ ነው የተጻፈልን። ታሪኩ የሚያወራው ስለ ሰማርያውያንና ስለ አይሁዳውያን ሁኔታ ነው የሚነግረን። ግን አቀራረቡ ትንሽ ለየት ይላል። መድኃኒታችን ጌታችን ኢየሱስ ክርስቶስ በእነዚህ ሁለት ምዕራፎች ውስጥ የሰጠው አገልግሎት
በሁለት አውራጃዎች ውስጥ እንደነበረ ክፍሉ ራሱ ይነግረናል። አንደኛው አገልግሎቱ ገሊላ በሚባል አውራጃ ዋና ከተማው ናዝሬት ሆነ። እንደገና ደግሞ ይሁዳ አውራጃ ዋና ከተማው ደግሞ ኢየሩሳሌም ሆነ። በዚያ መሐከል ደግሞ በገሊላና በይሁዳ መሐከል ሰማርያ የምትባል ከተማ መኖሯን ታሪኩ ይነግረናል። ጌታችን ኢየሱስ ክርስቶስ ከገሊላ አገልግሎቱ ወደ ይሁዳ ለመሄድ በተዘጋጀበት ጊዜ ዮሐንስ እንደሚነግረን አንድ እንግዳ ሐሳብ እንደገጠመው ይናገራል። እንግዳ ሐሳብ የሆነው ለኢየሱስ አይደለም፣ ግን በጊዜው የነበረው በሰዎች ልቦና የነበረው በማህበረሰቡ የነበረው በሃይማኖት ሰዎች ውስጥ የነበረውን ሐሳብ ነው የሚነግረን። እንዲህ ብሎ ይነግረናል። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቃል ማለትም ፈሪሳውያን እንደሰሙ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም ይልና በሰማርያ ሊያልፍ ግድ ሆነበት የሚል ሐሳብ እናገኛለን። ለምን ግድ ሆነበት? ኢየሱስ የእግዚአብሔር ልጅ አዳኝ ነው፣ ሊያገለግል ነው የመጣው። ግን በሰማርያ ከተማ በኩል ወደ ኢየሩሳሌም ወደ ይሁዳ ለመሄድ ግድ ሆነበት። ቀጥላችሁ ታሪኩን ስታነቡ በኢየሱስ ክርስቶስና በሰማርያዊቱ ሴት መሐከል የተነገረ አንድ ሐሳብ አለ። ከዚህ ሐሳብ ጋር ስለሚያያዙ ፈልጌ ነው። ቁጥር 9 እንዲህ ይላል፣ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከመሆን ከኔ መጠጥ እንዴት ትለምናለህ? የሚል የዳበረ ሐሳብ ታያላችሁ። ግድ ሆነበት። በሰዎች ዘንድ የነበረው ሐሳብ አውዱ የሚነግረን በሰዎች መሐከል የሆነ ክፍተት የሆነ ገደብ አለ። በሰማርያውያንና በአይሁዳውያን መሐከል ይሄንን ሐሳብ ማቴዎስ ምዕራፍ 10 ላይ ስታነቡ መድኃኒታችን ጌታችን ኢየሱስ ክርስቶስም ደቀ መዛሙርቱም ቢሆን ወደ አህዛብ ከተማ ሲሄዱ በተቻላቸው መጠን በሰማርያ እንዳያልፉ የተናገረበትን ሐሳብ ታገኛላችሁ። ምንድነው ሚስጥሩ? ምንድነው የነበረው ሁኔታ? ምን ሆኖ ነው ብለን እንድንጠይቅ ያረጋናል። ብዙ አስጨናቂ ሐሳብ አይደለም። ሰማርያውያን በትውልዳቸው አይሁዳውያን ናቸው፣ ግን በአሶር መንግስት ጊዜ አስሩ እስራኤል ነገዶች ተማርከው ወደ አሶራውያን ወደ በተኗቸው አገሮች ሄደው ከሌሎች አህዛብ ጋር የተጋቡ ስለሆኑ ይሁዳና ብንያም የቀሩት ሁለት ነገዶች እንደ ንጹህ የአይሁድ ነገር ተደርገው ስለሚቆጠሩ ራሳቸውንም ስለሚቆጥሩ ሌሎችንም በዚህ አይነት ስለሚያዩአቸው የነበረው ሁኔታ የውጥረት ሁኔታ ነው። ያለ መቀባበል ሁኔታ ነው። ያለ መጠጋጋት ሁኔታ ነው። አውዱ ይሄን ነው የሚነግረን። ነባሩ አውዱ ይሄን ነው የሚነግረን። ሰው ከሰው ጋር አብሮ መሆን አልቻለም። ግን በተለመደ ሁኔታ ውስጥ ጌታችን ኢየሱስ ክርስቶስ ያልተለመደ ነገር ያደርጋልና ምዕራፍ 4 የሚነግረን ይሄ ያልተለመደ አዲስ ነገር ነው የሚነግረን። ይሄ ከነባራዊ ሁኔታ በሰው ውስጥ ካለው ሐሳብ እና ልምምድ እና አቋም እና ውሳኔ የሰው ልጅ የሚወጣበትን አዲስ የሚሆንበትን መንገድ ነው የሚያሳየን። በሰማርያ በኩል ሊያልፍ ሲመጣ ያዕቆብ ጉርጓዳ አጠገብ ሰማርያ ከተማ የምትገኝ ነች እና ያዕቆብ ለልጁ ለዮሴፍ የሰጠው ስፍራ ነው። ሲካር የምትባል ቦታ ነች። እዚያ ከደቀ መዛሙርቱ ጋር ትንሽ ማረፍ ፈልጎ ጌታችን ኢየሱስ ክርስቶስ እዚያ ጎራ ብሎ ነበረ እና ያ ያዕቆብ ጉርጓድ በተለምዶ ሰማርያውያን መጥተው ውሃ የሚቀዱበት እንዲያውም የታሪካቸው ምንጭ አድርገው የሚቆጥሩት እና ከብቶቻቸውን የሚያጠጡበት እንግዳም መጥቶ
ውሃ ከፈለገ የሚያገኝበት ሌላውንም ራሱን የሚያጸዳበት መንገድ ነው። የተለመደ ነው። ያዕቆብ ጉርጓድ የሚሄድ ሰው የተለመደ ነገር ነው የሚያገኘው። ግን ደቀ መዛሙርቱ ምግብ እንዲፈልጉ ጌታችን በላካቸው ጊዜ እሱ ያዕቆብ ጉርጓድ ቁጭ እንዳለ አንዳንድ ጊዜ እረኞች ይመጣሉ፣ ከብቶቻቸውን አጠጥተው ራሳቸውም ጠጥተው በግሩፕ ይሄዳሉ። አንዳንድ ጊዜ የከተማ ነዋሪዎች መጥተው ውሃ ቀድተው ይሄዳሉ። በግሩፕ ሊሆን ይችላል፣ በነጠላ ሊሆን ይችላል፣ ይመጣሉ። ኢየሱስ እዚህ ያረፈ ባለበት ሰማርያዊት ሴት መጣች እና አውዱ አይፈቅድም። የጠላትነት ነው፣ ያለመፈላለግ ነው። እና ኢየሱስ እንዲህ አለ፣ አውዱን ያውቀዋል፣ በሰው ልብ ውስጥ ያለውን ሐሳብ ያውቃል። እና እንዲህ ብሎ ጠየቀ፣ ውሃ አጠጪ። የነበረው ምላሽ ያ ውስጥ ያለው ምላሽ ነው፣ የሰነበተው ምላሽ ነው። እና ሳምራዊቷ ሴት ምንድነው ያለችው? አንተ የአይሁድ ሰው ስትሆን ሳምራዊት ከመሆን ሴት ከመሆን ከኔ መጠጥ እንዴት ትለምናለህ? ማለት ሐሳቡን በጣም ከወጠር ነው እና ዝርዝር ውስጥ ከገባን በመጀመሪያም በእኔና በአንተ መካከል ንግግር መኖር የለበትም። አይደለም ውሃ ስጪኝ ማለት የሚል ነው። ለምን ብትለኝ አንተ አንተ ነህ፣ እኔ ነኝ። አንተ አይሁዳዊ ነህ፣ እኔ ሳምራዊት ነኝ። አይሁዳዊና ሳምራዊ ሊተያይ ሊነጋገር አይችልም። አውዱ እሱ ነው። እና እንዴት ጠየቀኝ? ጌታ እንዲህ አለ፣ ቀስ አድርጎ ያልተለመደ ነገር መስራት የሚችል ጌታ ስለሆነ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ አንቺ ትለምኝው ነበርሽ፣ የህይወትንም ውሃ ይሰጥሽ ነበር አለቻት አላት። እንደሱ ከሆነ ተመልሼ ውሃ እንዳልቀዳ ስጠኝ አለችው። ጌታ እንዲህ አለ፣ ባልተለመደ አውድ ውስጥ በተለመደ አውድ ውስጥ ያልተለመደ ነገር እየሰራ ስለሆነ ቀስ አድርጎ የጠላትነትን ስሜት በኃይል ሳይሆን በህይወት መንገድ፣ በንትርክ ሳይሆን በህይወት ምልልስ፣ በእውቀት ምልልስ፣ በመንቃት ምልልስ ሊለውጠው ስለፈለገ እኔ የምሰጠው ውሃ የሚጠጣ ሰው ለዘላለም አይጠማም አለና አጸን ነው። ና እባክህ እሱን ስጠኝ። ጌታ እንዲህ አለ፣ ሄደሽ ባልሽን ጠርተሽ ወደዚህ ነይ አላት ይላል። አይ ፐርሶናል ጉዳይ ነው፣ የግል ጉዳይ ነው። ማንም ሰው ተነስቶ የሰውን የግል ጉዳይ በቀጥታ ሊጠይቅ አይችልም። ግን አነሳው እና ሴቲቱ እንዲህ አለች፣ ባል የለኝም አለችው። እውነትን ተናገርሽ፣ አሁንም ከአንቺ ጋር ያለውም እንኳን ቢሆን ባልሽ አይደለም ብሎ ነገራት። ይገርማል። እና እንዲህ ሆነ። የተለመደው ነገር ያው ሰው ህይወቱን ያውቃል አይደለ? ኢየሱስ ያልተለመደ ነገር እያደረገ ነው። ያልተለመደው ነገር ምንድን ነው? ህይወት መነካካት ነው፣ መነካካት ነው። ሰው ራሱን እንዲያይ ማገዝ ነው። ሰው ከራሱ ጋር እንዲታገል ራሱን አይቶ ትክክለኛው አቋም ላይ እንዲደርስ ማድረግ ነው። ባልሽን ይዘሽ ነይ አለ። ኦ የለኝም አለችው። ኦ ልክ ነሽ፣ እውነት ነው። እቤትሽም ያለው ባልሽ አይደለም። ምን ማለት እንደሆነ ብዙ የሃይማኖት ትርጉሞች ይሰጣሉ፣ እሱን አላነሳም። ግን እንዲሁ ፊት ለፊት ያለውን ጥቅስ እንተርጉም ብንል ምን ማለት ነው? እንዲያው አብሮሽ አለ እንጂ አብሮሽ ሊሆን የማይችል ነው። አንተ ሰው ነቢይ ነህ እንዴ? ነቢይ ነህ እንዴ አለችው። በተለመደ ሁኔታ ያልተለመደ ነገር የሚያደርግ ጌታ ቀስ እያለ ህይወቷን እንድታይ አረጋት። አንተ ነቢይ እንደሆንካ ያለው
አለችና አባቶቻችን በዚህ ተራራ ሰገዱ እናንተ ሰው ሊሰግድበት የሚችለው ተራራ በኢየሩሳሌም ነው ትላላችሁ ብላ ደሞ ክርክር አነሳችና ጌታ ያው የተለመደ ነው ሰዎች ያው የኛ ቢሉት ነገር ያነሱና ይሟገታሉ አይደለ ድሮም ነበር አሁንም ማለት ይከተላል ግን ረብ የለው ኢየሱስ ያን የተለመደው ነው የሰው ሐሳብ አነሳና ኦ ለካ እናንተ እንደሱ ትላላችሁ ኦ ለካኛ እንደሱ እንላለን ብሎ ከተናገረ በኋላ እንዲህ አለ እናንተም እኛም የማንችልበት ለአብ እዚህም እዚያም የማይሰገድበት በመንፈስና በእውነት የሆነ ስግደት የሚሆንበት ጊዜ ይመጣል ይሄ የተለመደውን ከውስጥ የሞሰድ አቅም ያለው ቃል ነው እጅህ ላይ ያለው የኔ ነው የምትለው ነገር እሱንም እንኳን ማታረግበት እሱንም እንኳን ዋጋቢስ የሚሆንበት ጊዜ አለ ዋው እና ለአብ በእውነት የሚሰግዱ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል በቦታ አይደለም አይደለም እናንተ ናችሁ እንጂ የምትሉት የተለመደው ስኖ እንጂ የተለመደው የማይሆንበት ጊዜ አለ የተለመደው ዋጋቢስ የሚሆንበት ጊዜ አለ የተለመደው ጠንካራ ቋም የዘላለምን እግዚአብሔርን ሐሳብ የማይገልጥበት ደካማ የሚሆንበት ጊዜ አለ እሱም አሁን ነው አለ እዚያው ተገኝቶ ነገሩ ከበድ ያላት ይመስለኛል የታገላት ይመስለኛል ጓዳዋን ነክቶታል ነብይ ነህ እንዴ ብላለች ስለቦታ አንስታለች የኔ እህት እሱን ታዩ በመንፈስና በእውነት ነው የሚሆነው እሱማ ይመጣል ጊዜው አለና ሐሳቧን የተለመደውን አስተሳሰብ እንድትቶ እንድታስበው ጠቀሜታው እንድትመዝን ጉዳይ የመንፈስና የእውነት ጉዳይ ነው ብለው ነገራት ያው መቼም ሰው እንደምታቁት ሰው ታጋይ ነው ማለት በሐሳቡ ማለት ነው በሐሳቡ በልምምዱ ነው ይታገላል ሰው እና እርግጥ ታግሎ የሚያሸንፋለት ሰየው ሁለቱም የሰው ህይወት ነው ማሸነፍም አለ ግን አንድ እውነት አለ ሁሉም ትግል ላይ ነው ይታገላል ሰው ሁሉ አንዳንዱ ትግሉ ከራሱ ጋር ነው ላለመሸነፍ ይታገላል ላለመተው ከዘመደው እንዳይወጣ አዲስ ነገር በህይወቱ እንዳይሆን ዝም ብሎ የሚታገል ሰዋል እና እንዲህ አለች ኦ ይሄ ያልከው ነገር ክርስቶስ መሲህ ሲመጣ ይነግረናል አለች ማይ የተለመደውን ሐሳብስ ነገረችውና ጌታ እንዲህ አለ ያልተለመደ ነገር ነገራት ምን አለ እሱ ይመጣል የምትሉት እሱ እኔ ነኝ ሃሌሉያ አንተ ነህ አሃ አንተ ነህ ለካ ለዚህ ነዋ ጠለቅ አርገህ ነገሬን የጠየቀዋ ለዚህ ነዋ ነብይ የሆንከው ለዚህ ነዋ ጊዜ አሁን ነው ያልከው ለዚህ ነዋ እኔ ነኝ ያልከው ተገረመች ክፍሉን ላሳጥረውና ቶሎ ወደ ከተማ ተመለሳ ኑ የሆንኩትን የነገረኝ ያ የሆንኩት አለ አይደለ የተለመደው እሱን ነገር አንስቶ ዝክዝክ ካርጎ ነገረኝ እና ደሞ አዲሱንም ነገር ነገረኝ ይሄ ሰው ክርስቶስ መሲሁ ይመጣል ምለው ሳይሆን አይቀርም ኑ አለች ከተማው ተከተለው ሰሙት በእውነትም ክርስቶስ ነው አሉ በሰማርያ ላልፍ ግድ የሆነበት ጌታ ሰማርያውያን ሁለት ቀን ከተማቸው አቆይተው በተለመደ ሁኔታ ያልተለመደ አዲስ ነገር ሆኖ ኢየሱስ ምዕራፍ 4 ቁጥር 46 ላይ ወደ ሌላ ታሪክ ይወስደናል ይሄው ነው ችግራችን በተለመደ ሁኔታ ያልተለመደ ነገር እንደሚሆን አስበን አናቅ ግን ይሆናል
በንዳድ በሽታ የታመመ ልጅ የነበረው የንጉሱ ባለሟል ኢየሱስ ክርስቶስ ወደ ገሊላ እየመጣ እንደሆነ ወደ ከተማ እየገባ እንደሆነ ሲሰማ በመንገድ ላይ ሄዶ ረባክ ልጅ ታሟልና ባክ ሳይሞት ቢንቶሎ ናና ውረድና ጸሎት አድርግልኝ ብሎ ጌታን ጠየቀው። ያው የታወቀ ነው የጨነቀው ብቻም ሳይሆን ሰው የሃይማኖት መሪውን ሲያገኝ አቅም አለው ተብሎ የሚታሰበውን ሰው ሲያገኝ ወደዚያ ብር ብሎ መሄድ የታወቀ ነው የተለመደ ነገር ነው። እና መምህሩ ፈውስ ልጅን እንዲፈውስልኝ ይፈልጋለሁ አለ። የተለመደ ጥያቄ ነው። እና ግን የተለመደውን ነገር ሲጠብቅ ምንድነው ያለው? የተለመደው ድርጊት ደግሞ መጠየቅ ብቻ ሳይሆን የተጠየቀው ሰው ደግሞ ቤት መጥቶ በሆነ ሃይማኖታዊ ስርዓት የታመመውን ሰው ነካክቶ ፈውስ እንዲመጣ ነው የሚፈልገው። ይሄው ነው የሆነው። ሲጠይቀው ኢየሱስ ምን እንደሚመልስለት ፈጽሞ አልገመተም። ሰው ዝም ብሎ ነው የሚጠይቀው እንጂ ብጠይቅ ጌታ ሊመልስ የሚችልበት መንገድ አለው ብሎ አያስብም። ሰው የሚጠብቀው የተለመደውን ነገር ነው። ኢየሱስ እየሰራ የነበረው በተለመደው አውድ ውስጥ ያልተለመደ ነገር ነው። ሰውን ቀስ እያደረገ የህይወትን መልክ በጥንቃቄ እንዲመለከት ማድረግ ሲረዳና ያለን ና ሰውየው እንደሱ ሲለው ጌታ እንዲህ አለ። በሰማ ጊዜ እንዲህ አለው ምዕራፍ 4 ቁጥር 49 ላይ እንዲህ አለው። ኢየሱስም ቁጥር 50 ላይ ኢየሱስም ሂድ ልጅህ በህይወት አለ አለው። ዋው! የተጠየቀው ወርዶ ሄዶ ቤተሰብ ጎብኝቶ ተገኝቶ ምን ጉድ ወረደባችሁ አይዟችሁ ብሎ አረጋግቶ በሉ ከዚህ በኋላ ደግሞ እምጸልየው ጸሎት አለኝ ተባበሩኝ ብሎ እንደሚጸልይ አርገው ነው ሰዎች የሚያስቡት። የተለመደው ይሄው ነው። ጌታ ቤቱ ሳይገባ በሽተኛው ሳይ መንገድ ላይ ያለ የተለመደውን ሐሳብ ሳይሆን ያልተለመደ እንግዳ ነገር አደረገ። ሂድ ልጅህ አሁን በህይወት አለ። የሚገርም ነገር ነው። ሰውየው ሄደ። መንገድ ላይ ኢየሱስ ባለሟሎች እንደገና ተመልሰው መጥተው ለባለሟሉ ለንጉሱ ባለሟል ልጅህ ድኖልሃል ብለው ነገሩት። መቼ ሆነ? አይ በዚህ ሰዓት ብለው ነገሩት። ተዛለው ጌታ በተናገረበት ሰዓት ፈውስ ወደ ልጁ እንደመጣ። ክብር ለጌታ ይሁን። በተለመደው ሁኔታ ውስጥ ያልተለመደ ነገር የሚያደርግ ጌታ ስሙ ብሩክ ይሁን። እሱን አስበን አንኖርም። እኛ የተለመደ ነገር አድራጊ፣ የተለመደ ሐሳብ አሳቢ፣ የተለመደ ህይወት ኗሪ፣ የተለመደ መንገድ ተጓዥ ነን። ሁልጊዜም የትም እንኖር ምንም እንሁን እሱ ነው ፈተናችን። ዮሐንስ 5 ላይ ስንመጣ ተመሳሳይ ነገር እናያለን። እንዲህ ይለናል፣ ወደ ኢየሩሳሌም ሲመጣ በዓል የሚከበርበት ጊዜ ነው። የፋሲካ፣ የበዓለ 50፣ የዳስ በዓል ሊሆን ይችላል። በዝርዝር አልተቀመጠም። ግን በዓል ለማክበር የገሊላም ሰዎች ሄደዋል። ኢየሱስም እዚያ ተገኝቷል። ግን ቤተ መቅደስ አልነበረም የነበረው። ቤተ ሳይዳ መጠመቂያ ነው የነበረው። ቤተ ሳይዳ መጠመቂያ ደግሞ ልዩ ልዩ ጉዳይ ያለባቸው ሰዎች መጥተው ፈውስ የሚያገኙበት ቦታ ነው። ቦታውም የሚጠራበት ስምም የሆነ የተለመደ አስተሳሰብ አለው። ቤተ ሳይዳ ማለት የጸጋ ቤት፣ የምህረት ቤት፣ የመልካምነት ቤት ማለት ስለሆነ ሰው ሁሉ ስለ መፈወስ ሲያስብ፣ ስለ መልካምነት ሲያስብ የሚታየው ቤተ ሳይዳ ነው። ሰው ሁሉ ያለው ቤተ ሳይዳ ነው። ቤተ ሳይዳ ምህረት ጠብቆ፣ ቤተ ሳይዳ ጉብኝት ጠብቆ ነው ያለው። ቤተ ሳይዳ ፈውስ ፈልጎ ነው ያለው። የተለመደው እሱ ነው። እዚያው ቤተ መቅደስ ባለበት ከተማ ውስጥ በአንደኛው በበጎች በር መግቢያ በኩል ቤተሳይዳ አለች። ሰው ሁሉ እዚያ ነው። ጤነኛው መቅደስ ውስጥ ነው። ጤና የሌለው ቤተሳይዳ ነው ያለው። እና ቤተሳይዳ ደግሞ የሚናፈቅ ባህሪ ያለው፣ የተለመደ ባህሪ ያለው መጥመቂያውን ውስጥ ያለው ውሃ የጌታ መልአክ እየመጣ አንዳንድ ጊዜ ይላል ያናውጠው ነበር ተብሎ ተጽፏል። እና ያኔ ወደ መጥመቂያው መጥቶ ገብቶ የወጣ ሰው መጀመሪያ ዕድል ያገኘ ሰው ይፈወስ ነበረ። ብዙ ሰዎች እንደሱ ሆነዋል። የተፈወሱ ሰዎችን ቁጥር ባይነግረንም ግን ታሪኩ የሚነግረን ይሄ ጉዳይ የተለመደ ጉዳይ መሆኑን ነው የነገረን።
ግን ዮሐንስ ደሞ ሲጽፍልን ምን ይላል? ይሄ ቤተሳይዳ የተለመደው ቦታ የተለመደው ጥያቄ የተለመዱ ሰዎች ግር ብለው የሚመጡበት ግማሹ ያነከሰ ግማሹ ሰው ተሸክሞት ግማሹ ሰው ተደግፎ ሊሆን ይችላል። ግማሹ በቀርለት ያካል ብቃት ያካል አቅም በተወሰነ መንገድ ያነከሰም ቢሆን በሌላ መርጃም መሳሪያም ቢሆን እየተረዳ ወደ መጠመቂያው የሚመጣበት ነው። እና ሰው ሁሉ መፍትሄ ፈላጊ ነው። ግን የተለመደው ችግር ቢኖርም መፍትሄ ፈላጊነቱ የተለመደ መንገድ ነው። በቤተሳይዳ ነው ሰው ሁሉ የሚያስበው። ሰው ሁሉ የሚያስበው ቤተሳይዳ ነው። ሰው ሁሉ የሚያስበው መልአክ የሚያናውጠውን ውሃ ነው የሚያስበው። ሰው ሁሉ የሚያስበው ቤተሳይዳ ውስጥ ቅድሚያ መግባት ነው የሚያስበው። የተለመደው እሱ ነው። እና ይሄ የተለመደ አስተሳሰብ ውስጥ ጌታችን ኢየሱስ ክርስቶስ መጣ ይላል። መገኘቱ ራሱ እንግዳ ነው። የሱ ልማዱ ቤተ መቅደስ ነው። ግን ቤተ ሳይዳ መገኘቱ እንግዳ ነገር ነው። ላተገኘ መጠመቂያዋንና ኢየሱስን ብታስተያዩ አስገራሚ ነው። የምህረት ቦታ ተብላ የምትጠየቀው የምትፈለገው ቦታ አጠገብ የምህረት ጌታ ተገኘ። የመላእክት መጎብኘት የሚያናውጣት ውሃ አጠገብ የመላእክት አለቃ የሆነ እሱ ራሱ ሁሉን የፈጠረ በሁሉ ላይ ስልጣን ያለው እሱ እዚያ ተገኘ። በተለመደ ሁኔታ ውስጥ ያልተለመደ ነገር ይሆናል። ኢየሱስ የሚሰራውም እሱን ነው። እና መጽሐፉ ሲነግረን ወደ አንደኛው ሰው ጠጋልና አናገረው። 38 ዓመት ታማሚ የነበረ ግን ፈውስ የሚፈልግ የነበረ ግን ወደ መጠመቂያው የሚያቀርበው ሰው የሌለው ከቤቱ ወደ መጠመቂያው ሰዎች የሚያመጡት መጠመቂያው አጠገብ ሲደርስ ግን ቀዳሚ ተጠማቂ ማረግ የማይችሉ የሚረዱ ሰዎች የሌሉበት እና እዚያው ፈውሱ ቦታ ተቀምጦ ፈውስ ያላገኘ ምናልባትም በተደጋጋሚ የመጣ እና ነገሩ ሲደጋገም አስተሳሰቡ ተቀይሯል። ሲያየውም እንደሱ ነው። ልማዱም እንደሱ ነው። ሰው ያላቸው ቀድመው ይገባሉ። ኃይል ያላቸው ቀድመው ይገባሉ። እሱ ሲጠጋ የመጀመሪያ ሊሆን አይችልም። እዚህ ፈውስ የለው። ፈውስ ሳያገኝ ቆይቷል። እና በዚህ የተለመደ ሐሳብ የደከመ መንፈስ የነበረው ሰው ሌላ አዲስ ነገር መጠበቅ ማይችል ቢጠብቅም የሚጠብቀው ሰው ነው። ቢጠብቅም የሚያየው አይኖቹን የሚያማትሩት ሰው ነው። የሚሰማው ቢሰማም የሚፈልገው ሰው ነው። የሚያግዘው ሰው ነው። እንዲህ እንዲያስብ ተደርጓል። በሽታው እንዲህ እንዲያስብ አድርጎታል። ሁኔታው እንዲህ እንዲያስብ አድርጎታል። ሌላ ነገር ሊጠብቅ አልቻለም። ጌታ አጠገቡ ነበር የነበረው እና እያየው 38 ዓመት እንዲሁ እንደነበረ አውቆ ይላል መጽሐፍ ቅዱስ። እንዲሁ እንደነበረ አውቆ ጌታ እኮ ያውቃል፣ ሁኔታውን ያውቃል። ግን ሰውየው የማያውቀው አዲስ ነገር አለ። ወደዚያ ሊወስደው ስለፈለገ እያወቀ እየተረዳው ቀርቦት እንዲህ አለው፣ ለምን አልተጠመክም አላለው። እንዲህ ነው ያለው፣ ማይጠየቅ ጥያቄ። ልማዱ የሚለው ሰው ሁሉ ሊድን ነው የመጣው። ግን ሰው በሰው ተረዳድቶ ነው የሚድነው፣ ሰው ሰውን ካስቀደመ ነው የሚድነው የሚል ባህልና አስተሳሰብ ነው ቤተሳይዳ ያለው። ጌታ ያንን ያውቃል። ግን እንዲህ አለው፣ ልትድን ትወዳለህ አለው። ያው ሰው የሚኖረው እንደለመደው ነው። የተለመደ አስተሳሰብ ካለ የተለመደ ኑሮ ነው የሚኖረው። በቃ የተለመደ ንግግር፣ የተለመደ ቋንቋ፣ የተለመደ እይታ ካለ ሰው የተለመደ ነገር እያደረገ ምንም አዲስ ነገር በህይወቱ ሳይሆን ሊኖር ይችላል። እሱን ነው የሚነግረን። ሰውየው ሰው ነው። ሰው ሰው ነው የሚሸጠው። ተገላብጦ የሚፈልገው በአይኖቹ ሰው ነው። ሰው ሲያገኝ ባካቸው አስቀድሙኝ ነው የሚለው። የለመደው እሱ ነው። ሌላ አዲስ ነገር ለማየት እድል የለውም። ይህን ሰው ነው ጌታ ያናገረው። ይህን ሰው ነው፣ ይሄ በተለመደው ሁኔታ የተጠፈነገውን ሰው ነው እያናገረ ያለው። ታስረሃል፣ ተገድበሃል፣
ልትሆን የምትችለው ነገር ሰፊ ነገር አለ ግን ታስራሃል መዳን ትፈልጋለህ ሰው የለኝም ብሎ መለሰለት ያው እንደምታውቁት መናገር ሲጀምር ምን እናገር ያንኑ ነው ያው ርህራይ ስለምንፈልግ ሰው እንዲያዝን ስለምንፈልግ ያው ምን አወራው ያንኑ ነገር ይገርምሃል እኮ እንደው ብለን ነው ምንጀምረው ያው ይገርምሃል ያው አለ አይደለ ብለን ነው ምንጀምረው ያው የተለመደው ነው ምን አወራው ብንጸልም ያው የተለመደው ነው ከተለመደው ውጭ አስበን አናውቅም ሊሆን ይችላል ብን ተዘጋጅተን አናውቅም እንዲህ አይነት እሳቤም የለንም እምንኖረውም የተለመደውን ነው የተለመደውን እንኳን የኖርን አዲስ ነገር በህይወታችን እንዲሆን አናስብም እና የጌታ መገኘት ግን አዲስ ነገር አረገ አዲስ ነገር እና ሰው የሆነ ንግግሩን ሰምቶ አረባክሶ የለህም አላለው ኦ ሁኔታን እረዳለሁ ብሎ ከሱ ጋር አልቆዘመም ኢየሱስ የነበረውን ስሜት አልተጋራው ቢጠቅም ስሜት ስላልሆነ ፈውስ የሌለበት ስሜት ስለሆነ አንዳንድ ጊዜ የሚያጽናኑ ሰዎች ያ እኛ ምናቀኑ መልሶስ ይነግሩናል እና ትንሽ ተረጋግተን የነበረው ልንረሳ የነበረው ነገር ደግሞ እነሱ ሲናገሩት እንደገና ይጸጽተናል እንደገና ይቆጨናል እልክ ውስጥ እንገባለን እና አንባከውን እናለቅሳለን አንዳንድ ደግሞ አስለቃሽ አጽናኞች አሉ አረባክ እንደሱ ነው እንደምትናት እንታ ሆነ እንዴ ግርማል እንደው ጌታ ይገስጸው ነገር እንደው ግን አይዞ ግድ የለም ብለው ደህና ይሆነው ነገር ይከሰክሳል አንዳ እንደዚህ አይነት አጽናኞች አሉ የተለመደውን የሚያርጉ ልድገሙ አሉ ቤት አሉ ቢሮ አሉ አገልግሎት አሉ አረባክሽ አረባክ ያንኑ እናንተስ የነበሩ ያንኑ ነው የሚነግሯቸው ጃዲስ ነገር አይነግሯቸው እና ጌታ እንዲህ አለ ተነሳና አልጋህን ተሸክመህ ሂድ አለው ዋው እና ሶስት ነገር በህይወቱ ሆነ ሰውየው አንዱ አዲስ ሳቢ ሆነለት ሰው ይሸት የነበረ ሰው የሚያየው ሰው የሚፈልገው ሰው የሚመኘው ሰው ቀኑ ሰው ሌሊቱ ሰው ቋንቋው ሰው የለኝም እዚያው የተለመደ ሁኔታ ውስጥ ነው እንዲህ አለው ጌታ ለመግለጽ ላልቻልኩ ነው እነሱ ማለት ተነስ የሚያስፈልግህ ሰው ሳይሆን መነሳት ነው ተነስ ያለህበት ቦታ መነሳት ነው የሚጠይቀው ተነስ ልነሳ ተነስ ብድግ አሃ ቤተሳይዳ ተገብ ሆኖ ሰው ረጅም ጊዜ ሳይፈወስ ቆይቶ በቃል እጁን ሳይዘረጋ ከኔ ጋር ንግግር ሳያረክ ጥያቄ ሳይጠይቀኝ ሐሳቤን ሳይሰማ እያየኝ ተገንዝቦ ተነስ ምን ሰው መጣ ኦ ለካ ፈልገ የነበረው መነሳት ነው ለካ የሚያስፈልገኝ የነበረው ሰው አይደለም የሚያስፈልገኝ የነበረው ምን መሆን ነው መነሳት ነው ተነስ አዲስ ውቀት ጨመረለት አዲስ ነገር በተለመደው ሁኔታ ውስጥ አዲስ ነገር ሁለተኛ ያውን ሰው አልጋውን እንዲሸከም ሲያርገው ጠርጥሩ መጽሐፉም እንደሱ ነው የተጻፈው እንኳን አይደለም 38 ዓመት የታመመ ምናልባት 23 ዓመት እንደው አልጋ ላይ የታመመ ሰው እንደው በጎ ሆኖ እንዲሄድ እንደው አቅም አለው ተብሎ ቢገመት ትንሽ ሶስት ወር አራት ወር የሆነ ነገር እየሰራ ኤክሰርሳይዝ ያረገ ምግብ እየበላ ሰው ያገዘው በሆነ ነገር እየታገዘ ወደ ኖርማል ይመለሳል ነው የሚሉን ጠበብቱ ራስዎ ሐኪሞቹ የሚነግሩ እሱ ነው ይሄ ሰው ግን ተነስ በተባለ ጊዜ ምንድነው የሆነው ወዲያው አዲስ አቅም ሆነ ወዲያው አዲስ አቅም የሰው ሰውነት ከጉዳት ወደ አዲስ አቅምነት ወዲያው ተሸክመውበት ይዘውት ቤት የመጡትን አልጋ እሱ ራሱ አቅም አግኝቶ እንደገና ተሸከመ አዲስ ነገር ሆነ አዲስ አቅም ሆነ ለካ ይፈልግ የነበረው አቅም እንጂ ሰው አልነበረም ለካ ሰው ትንሽ ያግዛል እንጂ አቅም አይሰጥም ትንሽ ያስጠጋል እንጂ ለውጥ ያለው አቅጣጫ የሚያስቀይር አቅም አይሰጥም
ሰውየው አቅም አገኘ አልጋውን ተሸክመ ሶስተኛ ለሰውየው የሆነው ነገር ይሄው ነው ተነስ ባለው ጊዜ አዲስ አቅጣጫ ሳይው አዲስ ምዕራፍ ሆነ አልጋውን ተሸክሞ በሌሎች አንካሶች ፊት በሌሎች እውራን ፊት በሌሎች አካላቸው በሰለለ ሰዎች ፊት የገዛ አልጋውን ተሸክሞ መሄድ ጀመረ እንዲሁ ነው ኢየሱስ ሲመጣ እንዲሁ ነው የሚሆነው እንዲሁ ነው የሚሆነው በህይወታችን እንዲሁ ነው የሚያረጋው ይሄ ነው ስራው እንዲሁ አዲስ ነገር ያሳየናል እንዲሁ አዲስ መንገድ ይሰጠናል እንዲሁ አዲስ በር ይሰጠናል እንዲሁ አዲስ እይታ አዲስ ምዕራፍ ኦ ለካ እንዲህ መሆን ይቻላል ይሄን ነበር የተፈወሰው የተረዳው እሱ ብቻ አይደለም ለሰውየው አዲስ ምዕራፍ እንደሆነ ፈሪሳውያን አወቁ ምዕራፍ 10 ጀምራችሁ ምዕራፍ 5 ከ10 ጀምራችሁ ብታነቡ እሱ ማየት ይቻላል አንተ ምናቀሃል ነበርክም እንዴ ምን ሆነ አሉት ሆነ እኮ ምን ሆነ ተነሳ ላይ ሆነ እንዴት ሆነ አንይ ምናቀሉ ሆነ ይሄ እኮ የተለመደ አይደለም አዎ በተለመደ ሁኔታ ውስጥ ያልተለመደ ነገር ሆነ ለኔም የተለመደ አይደለም ያልተለመደ ነው እና እንዴት በሰንበት እኔ እንጃ በእኛ ሰንበት አንተ ተነሳ አልጋ ተሸክመው አይቻልም አላሉት ማን ነው ይሄን ያደርገው እሱ ነው እና በፈሪሳውያን ማከል ሲያልፍ ባንካሶች ማከል ሲያልፍ ያኔ ሰው ሁሉ መጣ ተፈወስክ እንዴ አረባክ ይገርማ እንትን ገባ እንዴ መላኩ እንትን ሲው ገባ አይደለም እሱ መጥቶ ምን አለኝ ተነስ ዝም ብሎ ተነሳው ተነሳለ ሰማርያ እና ይሁዶች በጥላቻ ታሪክ ተዘጋግተው አንዳንዱ ላያናጋግረው አንዱ ላንዱ መልካም ነገር ላያረግ የተለመደ ህይወት ዳ ኢየሱስ መጣና ይሄ ህይወት መለወጥ አለበት ይሄ ህይወት መጽዳት አለበት አንቺ ሴት አዲስ ውሃ መጠጣት አለብሽ አንቺ ሴት አዲስ አምልኮ መለማመድ አለብሽ በመንፈስና በእውነት ይሆነ መሆን አለበት ብሎ ዘካው ምዕራፍ ረቢቴናና ጸልይልኝ ያለው ሰው ብዙ አትድከም የለመድከው እሱ ነው አይደለ ያልተለመደ ነገር ይሆናል ቤተሳል መጣ መናገር ይችላል ቤተሳል መጣ ያልኩት ይሆናል እርግጠኛ ነህ ጌታ ይሆናል ይሄድና ልጅህን በህይወታል እዩ አይሞትም ታሟል እኮ የምልህ ነገር ይሄ ነው ሂድ ወደ ቤትህ ልጅህ በህይወት ታገኘዋለህ እንዳለው በህይወት አገኘው ኢየሱስ የተለመደውን ነገር ሳይሆን በተለመደው ሁኔታ ውስጥ ያልተለመደ ነገር ያደርጋል አሁን ያለንበት ሰሞን የትንሳኤ ሰሞን ነው ኢየሱስ ክርስቶስ ከሞት የተነሳበት በድል በሞትና በኃጢያ በሰይጣን ላይ የገናና የሆነበት ጽድቅን ለኛ የመለሰበት መንገድ ነው በዚህ ስልጣኑ መሐከላችን አለ በዚህ ጌትነቱ መሐከላችን አለ ሊሰራ ይፈልጋል ግን በጣም ብዙ ሰዎች በተለመደ አስተሳሰብ ታስረው ይገኛሉ አንዳንድ ሰዎች ፈውሳቸው ያለው ቦታ ላይ ነው ቤተሳይዳ ለአንዳንድ ሰዎች አቅማቸው ያለው ሰው ላይ ነው የሚያስቡት ሰውን ነው አዎ ሰው ያስፈልጋል እግዚአብሔር ከባረካችሁ ሰው ይስጣችሁ ሰው ያስፈልጋል ግን ሁል ጊዜ ሰው ብቻ ያስፈልጋል ሁል ጊዜ የሚያስፈልገው ጌታ ነው ሁል ጊዜ የሚያስፈልገው ወደዚያ ዘወር እንዴል ጌታ በቃሉ ሊፈውስ ይችላል ብሎ ተስፋ እንዲያደርግ የሰውየውን እይታ ቀየረው ለኢየሩሳሌም ሰው ደግሞ እንዲህ አለው ተነስ ያንተ ጉዳይ ያለው መነሳት ላይ ነው ያንተ ህይወት ተስፋ ያለው መነሳት ላይ ነው ተነስ ይሄን ቃል ሳስብ እግዚአብሔር የተመሰገነ ይሁን እዚህ ላይ እንደተጠቀሰው
መፍትሄ ፈላጊ ይሆንበት አካላዊ ነገር ምናልባት ሊኖርን ላይኖርን ይችላል አላውቅም። ግን ክፍሉ የሚነግረን በመንፈሳዊ ህይወትም በተለመደ ሁኔታ የሚታሰሩ እስረኞች አሉ። እና የሚያስቡት ያው የሚናገሩት ያው ደም በመንፈሳዊ ነገር ደግሞ የቅርብ ብቻ የሚታያቸው አሉ። ጴጥሮስ ትንሽ ራርቶ የጻፈልን ነገር አለ። በመንፈሳዊ እውር እንደምንሆን ይናገርና ይሄ እውር የሆነ ሰው የቅርቡን ብቻ ያያል ብሎ ትንሽ ሶፍት አድርገውልናል። ጌታ ይባርከው እንጂ ማለት የነበረበት ጭራሽ ሁልሽም እውር ነሽ ነበር ማለት የነበረበት። አይታይሽም፣ ሁልሽም አያለው ታያለሽ እንጂ አይታይሽም። የልቦናቸው አይኖች ሲበሩ ነው የምታዩት እና አልበራም አይናቸው ማለት ነበረበት። አላለንም እና ምን ኖሮ እንደሱ ይመስለኛል። የተለመደውን እየሆን ኖረናል። ጌታ እያለን ያለው ነገር ተነስ ተነስ፣ አዲስ ሐሳብ አለ ተነስ፣ አዲስ አቅም አለ ተነስ፣ አዲስ ምዕራፍ አለ ተነስ። እኔ ያለሁት የመጣሁት ላስነሳህ ነው ተነስ የሚል መልእክት ነው። ተነስ። ለመነሳት ማን ይፈቅድ ይሆን? እንደው ጌታ ተነስ ቢል አረ ጌትዬ ሆ እሱም አይቻልም እንዳንል፣ የተለመደውን እንዳንናገር፣ አይ ይሄ ያለውበት ይመቸኛል ያልጋው ይመቻል እንዳንል፣ አይ ግድ የለም ሰው ላክልኝ ብለን ደግሞ ጌታንም ራሱ እንዳንፈትነው። ለመነሳት ፈቃደኛ ብንሆን አዲስ መንገድ፣ አዲስ አቅም፣ አዲስ ምዕራፍ አለ። ጌታ የሚለን ነገር ይሄ ነው። ተነስ፣ አልጋህን ተሸክመህ ሂድ። አሜን። እንጸልያለን።